بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومواله. ودنا يتكبراتشو يا السنة تلفزيون يا مسكو السنة برنامج تملكاتشو تشاتشن إنه مسكو السنة أهون جمرال أهلا بكم يا مسكو السنة أهون جمرال يا مقرف هلات كفر هلات برنامجنا جدي أهون جمرنال እንዴት ናችሁ ተመልካቾቻችን? እንዴት ቆያችሁ? ሳምንቱ እንዴት አለፈ? ኡስታዝ እናንተ ጋር ሳምንቱ እንዴት ነበር? ሳምንቱ በጣም ጥሩ ነበር። ባለፈው ሳምንት ግዲ የመግቢያ ፕሮግራም የመራፍ ሁለት የመግቢያ ፕሮግራም ከማድረጋችን ጋር የተለያዩ አስተያየቶችን سنሰማ سنደምጥ እንዲሁም ለተሻለ سنዘጋጅ የተሻለ ፕሮግራሞችን سنናስብ የተሻለ ፕሮግራሞችን ለመስራት سنናቀድ እንዲሁም ያው በቤተሰብ ጉዳዮች ወዲያ ወዲህ ስንል ያዱኛ ስራን سنከውን ቆይተን እንግዲህ አሁን እዚ ተገኝተናል ማለት ነው። አንቺ ጋርስ እንዴት አለፈ ሳምንቱ? አልሐምዱሊላህ እንግዲህ እኔ ከተመልካቾቼ ጋር አሽ ቆይታ ያደረኩኝ ነበር። የኤስኤምኤስ መልእክቶች ነበሩ፣ የስልክ መልእክቶች ነበሩ። እነሱን እያስተናገድኩ እንዲሁም በቤት ለኸሪኛ ምናምን እያሳለፍኩት አልሐምዱሊላህ። ማሻአላህ አንቺ እንደውም ሀገር ቀይረሻል አይደለ? ከሁሌ ቦራ ለሚስኩስና ፕሮግራም ብለሽ አዲስ አበባ መጥተሻል። አዲስ አበባ እንዴት አይሻት? አሪፍ ናት፣ ደስ ትላለች። በርግጥ ሰፊ ነው። ሰፊ ነው በቀላሉ ወዲያ ወዲያ አትይ። አሁን ላይ ቤት ነኝ። አሁን ላይ ቤት ነሽ? ያው መስከርከር ስለሚከብድ። አዎ በትክክል። መጥፋት የሚባል ነገር አለ? ላለ መጥፋት። በትክክል እንግዲህ እንደውም ቤት ውስጥ እያመጽኩኝ ነው። የሆነ ነገር ሲፈለግኩኝ እንደውም ጠፋለሁ ምናምን እላቸዋለሁና አይተሩ በጣም ጥሩ። አዲስ አበባን እንግዲህ ተለምጃታለሽ ብለን እናስባለን ኢንሻአላህ ተዓላ። ጥሩ ጥሩ የሚስኩስና ፕሮግራሞችን ኢንሻአላህ እናደርሳለን ለተመካሾቻችን ማለት ነው። እንግዲህ እሁድ ምሽት 2 ሰዓት እንዲሁም በድጋሚ ኸሚስ ምሽት 2 ሰዓት የሚተላለፈው የሚስኩስና ፕሮግራም እንግዲህ አሁን ጀምሯል ማለት ነው። እንቀጥላለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን እንግዲህ ተመልሰን ተገናኝተናል። ሳምንቱ እንግዲህ በአለማችን ላይ ብዙ ነገራቶች ይከሰታሉ፣ ብዙ ነገራቶች ይለወጣሉ። የሳምንቱ የሁሉ ተላላቅ ሚዲያዎች ሳይቀር ዋና ዜና ሆኖ እንግዲህ የሰነበተ ያለው የእስራኤልና የፍልስጤም ጦርነት ነው ማለት ነው። ከተጀመረ እንግዲህ ወደ አንድ ወር አካባቢ ሆኖ ነው ጦርነቱ አንድ ብሎ ተቀሰቀሰው። እንግዲህ ጥቅምት 7 ነበር በእኛ ቆናቆታጠር ማለት ነው። ከዛ በኋላ ብዙ ነገራቶች ተቀያይሯል፣ ብዙ ነገራቶች ሆኗል። በሁለቱም ወገን በርካታ ሰዎች እንግዲህ ህይወታቸውን አጥተዋል። አሁን እስካሁን በደረስንበት ይሄንን ዜና ባጠናከርንበት ጊዜ ማለት ነው በሁለቱም ወገን ከ11000 በላይ ሰዎች እንግዲህ ህይወታቸው አልፏል። እንግዲህ እስራኤል በጋዛ ላይ በተለይ በጋዛ ላይ የምታደርገውን ወረራ ማለት ይቻላል የምታደርገው ወረራ በአየርም በመሬትም ነው እንግዲህ ያስከደችው ያለችው። በጣም ትላልቅ መሳጅዶችን በጣም ትላልቅ ሆስፒታሎችን ሳይቀር ነው ሙሉ ለሙሉ እየወደመ ያለው። ለምሳሌ በነዳጅ እጥረት ምክንያት በጋዛ ያሉ ከመቶ በላይ የሚቆጠሩ የዳቦ ፋብሪካዎች ሙሉ ለሙሉ ስራ አቁመዋል ማለት ነው። ይህ ማለት 2.3 ሚሊዮን በላይ ህዝብ የሚኖርባት ጋዛ የምግብ እጥረት በከፍተኛ ሁኔታ እንግዲህ ጨምሯል ማለት ነው። ይህ ብቻ አይደለም እንግዲህ ጦርነት ሲነሳ ሰዎች ይሞታሉ፣ ከሰዎችም ወንዶች ይሞታሉ፣ ከወንዶችም ሴቶች ይሞታሉ፣ ከሴቶችም ደግሞ በመደገፍም ባለመደገፍ ምንም አስተዋጽኦ የሌላቸው ህፃናትም እንዲሁ ህይወታቸው ያጥፋል። በእስራኤልና በፍልስጤም ጦርነት ብቻ ሳይሆን በሌሎቹ በዓለም ላይ በነበሩ ጦርነቶች ህፃናቶች ህይወታቸው ያልፋል ማለት ነው። ለምሳሌ ይፋዊ የሆኑ ጦርነቶች ቁጥሮች ለተባበሩት መንግስታት ድርጅት የሚመዘግባቸው ጦርነቶች መካከል ለምሳሌ ሶሪያን እናያለን፣ አፍጋኒስታንን፣ የመንን፣ ዩክሬንን እና ኢራቅን መመልከት
እንችላለን። በእነዚህ ጦርነቶች ሰዎች ወንዶችም ሴቶችም እንደሞቱበት ሁሉ ህፃናትም እንግዲህ የሞቱባቸው ጦርነቶች ናቸው። ለምሳሌ ያህል የቁጥር መረጃዎችን አልጀዚራ አጋርቶ ነበርና በምስሉ ላይም የምንመለከተው መረጃን አጋርቷል አልጀዚራ። በኢራቅ በነበረው ጦርነት በ14 ዓመታት ውስጥ ከ2008 እስከ 2022 በፈረንጆች ማለት ነው 3100 ህፃናት ህይወታቸው አልፏል። ይህ እንግዲህ በቀን ሲሰላ ወደ 0.6 ልጅ በቀን ይሞታል ማለት ነው። ይህ ማለት በቀን ሲሰላ አንድ ልጅ እንኳን በቀን የማይሞትበት አጋጣሚ ነበረ ማለት ነው። ያህም ቢሆን ግን ያው ቁጥሩ በጣም ትልቅ ነው። በዩክሬን እንግዲህ በቅርብ ጊዜ ትውስታችን ነው፣ አሁንም ጦርነቱ እየቀጠለን ያለው በዩክሬንም በዩክሬን እያየን እንደሆነ ደግሞ 21 ወራት አስቆጥሯል ጦርነቱ። ይህ ማለት ከፌብራሪ 2022 እስከ ኖቬምበር 2023 ድረስ 510 ህጻናት ህይወታቸው አልፏል። ይህ ማለት በቀን ሲሰላ ወደ 0.7 ህጻናት በቀን ህይወታቸውን ያጣሉ ማለት ነው። አሁንም ቢሆን በቀን አንድ ልጅ እንኳን እየሞተ አይደለም ማለት ነው። ያውም ቢሆን ህፃን ልጅ ያው አይደግፍም አይነቅፍም፣ በሚወረወረው ቦምብ እና በሚወረወረው ጥይት ብቻ ነው እና በሚፈራረሱ ህንፃዎች ቤቶች ስር እየወደቁ ነው የሚሞቱት ማለት ነው። የመንን ብናይ 7.5 ዓመት ፈርሽቶባት ጦርነት ውስጥ በነበሩበት ጊዜ ይሄ ማለት 7 ዓመት ከግማሽ ዓመት በነበረበት ጊዜ ጦርነቱ ከ2015 እስከ 2022 ድረስ 3700 ህጻናት በጦርነቱ ምክንያት ህይወታቸው አልፈዋል። ይህም በቀን ሲሰላ 1.5 ልጅ ህይወቱ ያልፋል ማለት ነው። ይሄ ማለት ሁለት ልጅ እንኳን በየቀኑ የማይሞትበት አጋጣሚ ነበረ። አፍጋኒስታንን ብናይ ደግሞ 8099 ህጻናት ህይወታቸው አልፈዋል። 8099 ህጻናት ህይወታቸው አልፈዋል። ጦርነቱ 12 ዓመታት ውስጥ ማለትም ከ2009 እስከ 2020 ድረስ በቀን ስናሰላው ደግሞ ወደ ሁለት ህጻናት በየቀኑ ይሞቱ ነበረ በአፍጋኒስታን በ14 ዓመት ውስጥ ማለት ነው። ዓመቱ በጣም ሰፊ ነው፣ በጣም ረጅም ነው። 8099 ህጻናት ህይወታቸው አልፏል። ያ ማለት በቀን ሲሰላ ወደ ሁለት ልጅ አካባቢ በቀን ህይወቱ ያልፍ ነበረ ማለት ነው። በሶሪያ ስንመለከት ደግሞ 12000 ህጻናት ህይወታቸው አልፎ ነበረ። በጣም ትልቅ ቁጥር ነው። 11 ዓመታት ያህል ሲቆይ ማለትም ከ2011 እስከ 2022 በፈረንጆቹ ድረስ በአማካይ በቀን እስከ 3 ልጅ በቀን ህይወታቸው ያልፍ ነበረ። ከሁሉ የሚለየው ግን የፍልስጤም እስራኤል ጦርነት ከጀመረ ትንሽ ቀናት ቢሆንም የሞቱ ህጻናት ቁጥር ግን እጅግ በጣም የሚያስደነግጥ ነው። በዚህም ለምሳሌ በእነዚህ 30 ቀናቶች ከ4100 በላይ ህጻናት በጋዛ ጦርነት ሳቢያ ህይወታቸው አልፏል። 4100 ያልንበት ምክንያት እኛ ለቀረጻ በተሰናዳንበት ወቅት የነበረው መረጃ ነው እንጂ ዛሬ ፕሮግራሙ እሁድ በሚተላለፍበት ወቅት ቁጥሩ ከዛ የተለየ ነው፣ ከዛ የሚበልጥ እንደሚሆን ጥርጥር የለውም። ነገር ግን 4100 ህጻናት ህይወታቸውን አልፏል ማለት ነው። ይህን እንግዲህ በቀን በአማካይ እናስላው ከተባለ በየቀኑ 136 በላይ ህጻናት ህይወታቸው ያልፋል። ይህ ማለት ቁጥሩ በጣም ሰፊ ነው። በጋዛ ላይ ምን ያህል ሰዎች ምን ያህል ህጻናት ህይወታቸው እያለፈ መሆኑን ነው የሚያሳየው። ልጆች ቤተሰቦቻቸውን እስከማይለዩበት ድረስ ነው በሚፈነዳው ፈንጂና በቤት ፍርስራሽ አማካኝነት ሰው እስከማይመስሉ ድረስ ነው የሰውነት ቅርጻቸው የሚበላሸው። ልጆችም አይታወቁም፣ የተኛው የተኛው ልጅ እንደሆነ በማይታወቅበት መጠን ነው በደም የሚዋጡት። እንደውም በማህበራዊ ሚዲያ ላይ ያየነው ነገር ምንድን ነው? ልጆች እንዳይጠፉ እጃቸው ላይ ስማቸውን እየጻፉ ነበር። ስማቸውን ይጽፉና በሞቱበት አጋጣሚ ሰዎች በቀላሉ እንዲለዩቸው ስማቸውን ሁሉ እየጻፉ ነበረ ማለት ነው። ይሄ ማለት እሞት አለው ብለው ያው እስከሚገምቱ ድረስ የሚደርስ ከባድ ከባድ የሚባል ጦርነት ነው የነበረው። የእስራኤልና የፍልስጤም ጦርነት በጣም ብዙ ነገራቶችን አስከስቷል። በዚህ ሰሞን እንግዲህ የአረብ ሊግም ውይይት እያደረጉ ነው በሪያድ ላይ ማለት ነው። ከዛም ላይ እንግዲህ ለውጥ ይመጣል ተብሎ ይጠበቃል። ጥሩ ተስፋ ያለው ነገር ቢያንስ ቢያንስ በጋዛ ላይ የሚደረገው ይህን ያህል ጦርነት ጋብ የሚልበት ነገር የአረብ ሊግ ይወስናሉ ተብሎ ይጠበቃል። በርካታ መንግስታቶች ከእስራኤል ጋር የነበራቸውን ዲፕሎማሲያዊ ግንኙነት እያቋረጡ ነው። ካቋረጡት መካከል ደግሞ
አንደኛዋ ቱርክ ናት ማለት ነው። ቱርክ በእስራኤል የነበረውን አምባሳደሯን ጠርታለች ማለት ነው። ይህ ማለት ከቱርክ ጋር የነበራትን እስራኤል የነበራትን ግንኙነት ሙሉ ለሙሉ አቋርጣለች። ድሮም ደግሞ ዲፕሎማሲያዊ ግንኙነት ያልጀመሩ ሀገራት አሉ። ለምሳሌ እንደ ኢራን ያለ ሀገር ከእስራኤል ጋር ምንም አይነት ዲፕሎማሲያዊ ግንኙነት አልነበራትም። ያንኑ እንግዲህ አጠናክራ እየቀጠለች ነው። ዮርዳኖስን ብንመለከት በርካታ ሀገራት ከእስራኤል ጋር ያላቸውን ግንኙነት እያቋረጡ ነው። ወረራ ስለሆነ ጭፍጨፋም ስለሆነ የእስራኤል አንዳንድ ወጣቶችም እንግዲህ ቅድም ቲያሪቲ ወርልድ ባወጣው መግለጫ ጄኖሳይድ ነው ይሄ የዘር ጭፍጨፋ ነው እስከሚሉ ድረስ ከባድ የሆነ ጦርነት ነው በጋዛ ላይ እየተካሄደ ያለው። እንግዲህ አላህ ለጋዛ እና ለፍልስጤም ህዝቦች ሰላሙን አላህ ያውርድላቸው፣ ለቁድስም ለሀገሯ የአንቢያዎች ከተማ የአንቢያዎች ሀገር የአንቢያዎች ምድር የተባረከች የተቀደሰች ሀገር ናት እና አላህ ሰላም ያድርጋቸው እንላለን። ኢንሻአላህ በእኔ በኩል የነበረው መረጃ ይህንን ይመስላል ስለ ጋዛ። መርሐባ እንግዲህ ካፍታ ቆይታ በኋላ ተመልሰ እንመጣለን። በነገራችን ላይ ማንን ምን እንጋብዝልዎ በሚለው የመንዙማን የነሽዳ ግብዣ ላይ ሰዎች እየደወሉ ነው። እነሱን ማስተናገድ ይኖርብናል። ከእነሱ ጋር ተመልሰ እንገናኛለን። አብራችሁን ቆዩ። ውድን የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። አሁን የምንገኘው እንግዲህ ማንን ምን እንጋብዝልዎ የሚለው ሰዓታችን ላይ እንገኛለን። መስመር ላይ አንድ ሰው አሉ፣ እሳቸውን እናናግራለን። አሰላሙ አለይኩም። ዋአለይኩም ሰላም ረመቱላ በረካቱ። ዚያዳ መሐመድ ከቡሌ ሆራ። ከቡሌ ሆራ ከሰሜራ ሀገር ደህና ናችሁልን? ሰላም ነን አልሐምዱሊላህ፣ ሰላም ነን። ማሻአላህ ማሻአላህ፣ በጣም ደስ ይላል፣ ደስ ብሎናል። በጣም ጥሩ። ጠፍታችሁብን ነበር፣ አሁን ብቅ ስትሉ በጣም አስደሰታችሁን። ሐሙሱንም ሐሙስ አስመስላችኋል። አላህ ይጨምርላችሁ፣ አላህ ይጨምርላችሁ። ብዙ መንዙማዎችም ብዙ ነገሮችን ጨማምራችሁን የመጣችሁት ይበለጠ አላህ ያስደስተን። አሚን አሚን። አሱና ቲቪን በደንብ ይከታተላሉ ማለት ነው? አረ ማሻአላህ፣ በጣም በጣም እሁድና ሐሙስ የተከታተልኩ ነበር ሰሞኑን። በጣም ጥሩ። መንዙማ ሊጋብዙ ነው የደወሉት እና የማንን መንዙማ ነው የሚጋብዙት? የአሚርን አሚር ሁሴን። አዎ የአሚር ሁሴንን ለዘይባ ሙስጠፋ አዳማ። ለዘይባ ሙስጠፋ? አዎ አዲሱን አዲሱ መንዙማ። አዎ እሺ። ለዘይባ ለምንድን ነው የሚጋብዟት? በጣም ደስ ስለሚለኝ እሷንም ወዳታለሁ። መንዙማንም ይወዱታል፣ እሷንም ትወዷታላችሁ። መንዙማውንም በጣም ወደዋለሁ፣ እሷንም በጣም ስለመወዳት። እሺ ዘቢባ ምንወት ናት? ዘቢባ ምንወት ናት? ዘቢባ የእህቴ ልጅ ናት። መርሐባ። እስቲ ውዴታችሁን ግለጹላት፣ ውዴታችሁን ግለጹላት። ለአላህ ብዬ ወድሻለሁ። አላህ ያኑርልኝ፣ አላህ ያኑርልኝ፣ አላህ ያኑርልኝ። ለአላህ ብዬ ወድሻለሁ እናቴ። መርሐባ መርሐባ። እንግዲህ መንዙማውንም እንጋብዛለን፣ እናንተም ትከታተሉታላችሁ። ስለደወሉ በጣም እናመሰግናለን። ባረከላሁ ፊኩም። እሺ እሺ፣ አላህ ይጨምርላችሁ። እሺ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። እንግዲህ አዲሱ የአሚር ሁሴን መንዙማ ይቀጥላል፣ ተከታትለን እንመለስ። አብራችሁን ቆዩ። الله وسلم على يا حبيبي مصطفى بدر الكمال زين نبي. الله وسلم على يا حبيبي مصطفى بدر الكمال زين نبي. الحمد لله الباري يا حبيبي كانوا كيني دمك داري زين نبي. كانوا تازي في جوادي يا حبيبي أمتا نبي الهادي زين نبي. يا إلهي يا صمدي يا حبيبي شكرك اندفنو عبادي زينو نبي. نطيلو لاسي مدادي يا حبيبي مولد طه أحمدي زينو نبي. صلى الله وسلم على يا حبيبي مصطفى بدر كمال زينو نبي.
تنا ساو يا حبيبي ودي واسم الله واسو زينو نبي فكرنا في دوا باسو يا حبيبي يحلب بفسم ويراسو زينو نبي عكالين جزمين عكاسو يا حبيبي نافكو طهنو قلبي زينو نبي صلى الله وسلم على يا حبيبي مصطفى نافقتو يم يافز زو زينو نبي درسو تزالن ياندو سو يا حبيبي بفكرو هدي الناس بسو زينو نبي عجتي اللار مسمي سو يا حبيبي لارقين يباز نبي زينو نبي صلى الله وسلم على يا حبيبي مصطفى بدل كمال زينو نبي دينو تتكبرو يا حبيبي مزميل مدسيرو زينو نبي فترتو ملا مستيرو يا حبيبي بانتو نو ماغيت مامارو زينو نبي نافقو تعيد رسبا يارو يا حبيبي قلو بات مدينة قبي زينو نبي سيما شمسينا قامولي يا حبيبي نافقو تنو ياني أمالي زينو نبي يا خيرات الله مسالي يا حبيبي لبلو جمالي زينو نبي ورقا ما اتاوي ديلي يا حبيبي دائما تنوت حبيبي زينو نبي صلى الله وسلم على يا حبيبي مصطفى بدل كمال زينو نبي يمي فانجزاد نو فكر يا حبيبي ارداتا ما ايش امكر زينو نبي يا دار اللي بيتامر يا حبيبي كل كيزي عدس نو جمر زينو نبي زميل زكاينو شكر يا حبيبي اجيقونا وانقف قابي زينو نبي صلى الله وسلم على يا حبيبي مصطفى بدل كمال زينو نبي يا روحي يا نفسي تلا يا حبيبي عندبت يمر ولا لا زينو نبي عزبت اللون سبالا يا حبيبي ستتم يا رسول الله زينو نبي لفتم مالو تمشيلا يا حبيبي سلانتو هنا لصابي زينو نبي صلى الله وسلم على يا حبيبي مصطفى بدل كمال زينو نبي سوى النتا قالو فكر يا حبيبي يا دقو جزنة كمر زينو نبي انكونو يا المزمى دبر يا حبيبي بشاشة في ثم يقدر زينو نبي نافقو تورمي برابر يا حبيبي لأمتو جو أصابي زينو نبي انشارك أصدى المبراتو يا حبيبي عبري نوسى وناتو زينو نبي عجيب نوسي فهلاتو يا حبيبي نققر متنقلاتو زينو نبي يا دمسو ما مرتراتو يا حبيبي تسمامي كجورو قبي زينو نبي صلى الله وسلم على يا حبيبي مصطفى بدل كمال زينو نبي نافقو تو عيرك مكايني يا حبيبي انتو نوت ملكم زماني زينو نبي كانتو وچالانتو زيني يا حبيبي علاوكم ليلة زوني زينو نبي مرجع من لوم يا قوني يا حبيبي فكرونو يا ني رهابي زينو نبي صلى الله وسلم على يا حبيبي مصطفى بدل كمال زينو نبي يرقى مجتمع دلاتي يا حبيبي دكاني نورا مقاتي زينو نبي اني ما خلقي دف بلاتي يا حبيبي فاسدي نورا رياتي زينو نبي كجلتنا مجلتي يا حبيبي نبي قتاني رقاتي زينو نبي صلى الله وسلم على يا حبيبي مصطفى بدل كمال زينو نبي كي كل نامنات يا حبيبي يا قنبار النور مبرات زينو نبي لسلا سهر كلات يا حبيبي مراكي شدا ينقات زينو نبي عندي تارقات الناس يا حبيبي ما زو ترانو نبي زينو نبي صلى الله وسلم على يا حبيبي مصطفى بدل كمال زينو نبي انكوان اسكرتو انتون يا حبيبي يا لما تنزلتون زينو نبي
يا ود فكر متان يا حبيبي عليك تودون الى زين نبي كيزن اسبل مجنون يا حبيبي كزوج قلب بلا بزين نبي صلى الله وسلم على يا حبيبي مصطفى بدر كمال زين نبي مسكر صديق وقعدوا يا حبيبي يا فكر متن هادو زين نبي اندثنا يا محمد يا حبيبي ما فكر النبي مداد زين نبي لب ما زال مكفاد يا حبيبي مسكري هنا نوابي زين نبي صلى الله وسلم على يا حبيبي مصطفى بدر كمال زين نبي مسال عبد زيافي تنبا يا حبيبي تاكفي ادا يا بابا زين نبي الا فكرو هني سلابا يا حبيبي نقود مسكرم طابا زين نبي بنافكو تدي يا بابا يا حبيبي ودانتو هدو حسابي زين نبي صلى الله وسلم على يا حبيبي مصطفى بدر كمال زين نبي ما تشيل ارقد جون يا حبيبي سلام لبلو عينه زين نبي سلام لبلو ترسهون يا حبيبي ميعبراو بقنبرهون زين نبي لسلاسهو مدافهون يا حبيبي زير وعرف قلبي زين نبي صلى الله وسلم على يا حبيبي مصطفى بدر كمال زين نبي نفقد كهونا يا صوتك يا حبيبي من مجودة جنعة زين نبي قال هدا وايم قال متى يا حبيبي ينافكم كزنة تا زين نبي ينور على الميوزيكو تا يا حبيبي بنافكم فرس قلبي زين نبي تلو بنين النوال عرف يا حبيبي لمرس كنافكو تيجاب زين نبي هدا لو كتقس كاتناف يا حبيبي كمودد كفكر بعرف زين نبي درشي لما نزرف يا حبيبي ارهبوا للوت يا نبي زين نبي صلى الله وسلم على يا حبيبي مصطفى بدر كمال زين نبي قد يزل في وفاته يا حبيبي عدران تيدي عدى زين نبي اماناكو يا اجمالو يا حبيبي اكا كتامينكو طولو زين نبي صلي وسلم يا باري يا حبيبي على نبي المختار زين نبي صلى الله وسلم على يا حبيبي مصطفى بدر كمال زين نبي صلى الله على احمد مرتدى يا بحر الندى صلى الله نسيبي من بابي مدينة جمال الهدى صلى الله على أحمد مرتضى يا بحر الندى قمتشو يا بحر الندى جواتشو يا بحر الندى كوتشو يا بحر الندى يا موتي جبي لتشو مرحبا يا محمد صلى الله على أحمد مرتضى يا بحر الندى سراكا بوراكا ابتداكا ارجني ما ابشري جدان احمد صلى الله على احمد مرتضى يا بحر الندى جنتي نفقتي زنزدي الان دونو منور مموتي جنتي علام الهدى صلى الله على احمد مرتضى يا بحر الندى لبلو عالمي سلامي قتمي يعني واردة صلى الله على احمد مرتضى يا بحر الندى ولا لا بحر الندى شقيه يا بحر الندى نبيه يا انتو نافقتنا وداي زواتر ميساين في الدار صلى الله على احمد مرتضى يا بحر الندى حبيبو يا بحر الندى محبوبو يا بحر الندى طبيبو يا بحر الندى اكما تمول طالب قلبو لا يوسطو نمرو يسدى صلى الله على احمد مرتضى يا بحر الندى سيدو يا بحر الندى
قدل نفقوت موددو بودو طالم برندا صلى الله على محمد مرتضى يا بحر الندى أنتو يي وركوا ماريوا روحي لفكرات السوا جمالي تهونو فيدا صلى الله على محمد مرتضى يا بحر الندى حياتي زينتي نعمتي كبرتي نشل ماتي دقافي يني مكدا صلى الله على محمد مرتضى يا بحر الندى عجبنا عين ما ترسم ما يلدى يدم التسمى ميكما لم يسكندا صلى الله على محمد مرتضى يا بحر الندى جماله صدالو يا برا العالم طولو نقاتنا وحديث ما لدى صلى الله على محمد مرتضى يا بحر الندى ما عزاو طرنو يا زينو لكو كشتوم كطانو بنافكو طلو سدادا صلى الله على محمد مرتضى يا بحر الندى برهان فانائي كاشانوت مسنانياي أبباي سكيري دا صلى الله على محمد مرتضى يا بحر الندى لكنا كبرتو شومتو ودي ونبينا وانتو زلكي كفكرو قودا صلى الله على محمد مرتضى يا بحر الندى العالمات رحمة نوتزنيت بطلو بفتنات قلبت مدينة زندا صلى الله على محمد مرتضى يا بحر الندى من نظرة كدرة بسنورة مدينة المنورة يا درة أرقم بربادة صلى الله على محمد مرتضى يا بحر الندى إنباي سعزرة زترة لبيك بلوي خير الورى أدرى أتبلوي ودا صلى الله على محمد مرتضى يا بحر الندى إزنتي سلامتا يا لفتا يورد بوسا يقطع بانتو لا يعلم الهدى صلى الله على محمد مرتضى يا بحر الندى مرتضى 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 صلى الله على محمد مرتضى يا بحر الندى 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 ودنا يتكبراش تملكاشوچاچن انغدي ويزرو زياده محمد كسميرا هاجر كهول ليورا የጋበዙ መንዙማ ያሚር ሁሴን ያ ሀቢቢ ተከታተለን ተመለሰናል እንግዲህ ሀቢብ ያ ሀቢቢ መንዙማ ያሚር ሁሴን ተጋብዟል ለዘቢባ ነው የተጋበዘው ሳምትገኘው አዳማ ነው እንግዲህ እንደደረሳት ተስፋ እናደርጋለን እሳቸው እንግዲህ ደስ እንዳላቸው እንግዲህ እርግጠኞች ነን ተከለ ሌላ ተመልካች እስኪ ደውልልን ድረስ የከባለፈው ሳምንት የነበሩ አስተያየቶችን እንመልከት ምን ይመስላሉ ዋስተይት እኛን ከሚገነቡ ነገራቶች አንዱ ነው ተመልካች እኛም ለነሱንም እንደክመው እንግዲህ እነሱም ደግሞ ከምንም በላይ ጊዜያቸውን ሰጥተው ፕሮግራሞቻችንን እያዩ አስተያየቶች እየሰጡ ሰዓት በታየ ሰዓት ሁሉ ነው የሚደውሉት የሚገርመኝ ዛሬ ስለታየ ይሄ ድጋሚ ነው ብለው እንኳን ተናይዱ በፕሮግራሞች በሚታዩ ቀናቶች በሙላ ይደውላሉና ሁለተኛ ነገር ደግሞ ስልክ ሳይነሳላቸው እኔ እንደውም አፍታ መጠየቅ ፈልጋለሁ ስልክ ሳይነሳላቸው ሲቀር በጣም ቅር የሚሰኙአሉ አጋጣሚ ስራ ላይ ኮናል ስልኮች ይበዛሉ አንዳንድ ደግሞ ስልኮች በተደጋጋሙ ቁጥር ያው ኔትወርክም ችግር ይኖራልና ስልካቸው አይሰራም ስልካታነሱም ይምሏሉ እንግዲህ እነሱን አፍታን ጠይቅ አናፍ ወለን እንላለን እና እንግዲህ ካሉት አስተያየቶች በሙሉ እንደተለመደው መረጥ አድርገን ስልክ ቁጥሩን ለማስተዋወስ ያህል በ09 01 78 01 01 ላይ ብቻ ነው እንግዲህ መስመሩ የሚሰራው ማለት ነው። እንግዲህ ተመልካቻችን ያሲን ከ
ደቡብ ኢትዮጵያ ክልል አሰላሙ አለይኩም ወራህመቱላህ ወሚስኮች እንዴት ናችሁ? ፕሮግራማችሁ በጣም ያምራል። ከማዝናናትም አልፎ አስተማሪም ነው። እንዲሁም ደግሞ የምትጋብዟቸው መንዙማዎች ጥልቅ የሆኑ ሐሳቦቻቸውን በታብራሩ። ምክንያቱም ሌሎች በራሳቸው መንገድ ነው የሚተረጉሙት መንዙማዎች። ስለዚህ እነዛን መንዙማዎች እናንተ በተቻላችሁ መጠን ጥብቅ የሆኑ ሐሳቦቻቸውን ብታቀርቡልን እላለሁኝ ብሎናል። እንዲሁም ደግሞ ኢስማኤል አብዱልቃድር ከጋይንት አማራ አካባቢ ይመስለኛል። ማሻአላህ ሚስኮች በሚገርም ፕሮግራም ነው፣ አላህ ይጨምርላችሁ ብሎናል። አሰላሙ አለይኩም ሀያት እባላለሁ ሚስኮች፣ አላህ ይጨምርላችሁ ስለመጣችሁ እጅግ በጣም ደስ ብሎኛል። አሚር ሁሴንን ጋብዙልኝ ብለናለች። አሁን ጋብዘናል ግን እሷ ያለችው በእንግድነት ነው ታቀርቡልን ብላለች። ሀያት ብዙ ጊዜ ጁማ ጠብቃ ጁማ መባረክ ትለናለች በጣም ብዙ ጊዜ። እንደውም እኔ ያው መጀመሪያ ጁማ መባረክ ስትል ቁጥሯን ነው ስሟን ነበረ። በዚያ ጁማ ነው የምደውለው ለሚስ ላስተያየቱ ኖርማሊ ፕሮግራም በሚታዩባቸው ቀናቶች ትደውላለች። ጁማአ ደግሞ ጠብቃ ጁማአ ሙባረክ ትለናለች። ማናት ስሟ? ሀያት። ኬት እንደሆነ አልገለጸችልንም፣ ያው ስሟን ብቻ ነው ሀያት ያለችን እና በተደጋጋሚ ጁማአ ሙባረክ ትለናለች እና ደግሞ በዱዓችሁ አትርሱን ብላናለች። ባረከላሁ ፊኪ። እንዲሁም ሰሚራ ከኮምቦልቻ አሰላሙ አለይኩም ሚስኮች፣ በጣም ነው የምወዳችሁ፣ እስከሚጀምር ቸኩዬ ነበረ ማሻአላህ በጣም ደስ ብሎኛል ብለናለች። ኢክራም ሁሴን ከአዲስ አበባ በጣም ነው የምወዳቸው ብለናለች። በህረዲን ከጨለለክቱ በርቶልኝ ብሏል። ጨለለክቱ ይመስለኛል ወደ ደቡብ አካባቢ ነው እና ሞገሴ ከባህር ዳር እንኳን ደህና መጣችሁ እወዳቸዋለሁ ብሎናል። እንዲሁም ደግሞ ስማቸውን ያልጠቀሱ በስልክ ቁጥር 0901 32 መጨረሻው 23 ማሻአላህ እንኳን ደህና መጣችሁ ብሎናል። እንዲሁም 0946 64 36 አሰላሙ አለይኩም በጣም ደስ ብሎናል፣ አላህ ያቆያችሁ ሀያታችሁን አላህ ያርዝምልን ብሎናል። እጅግ አድርገን እናመሰግናለን። በጣም ጥሩ። እንግዲህ ተመልካቾቻችን ይሄ የሚደውሉት ነገር ነው ለእኛ ደሞዛችን፣ ክፍያችን፣ ብርታታችን የሚሆነው ኢንሻላህ። እነሱን ደግሞ ይበልጥ የሚያስደስት እነሱን ይበልጥ የሚያዝናና የሚያስተምር የሆኑ ፕሮግራሞችን ኢንሻላህ ቀስ በቀስ እየጨመርን ይሄዳለን። ሀሳብና አስተያየቶቻችሁን በመስጠት አትዘንጉ። በ0901 78 01 01 ላይ በመደወል ሀሳብና አስተያየቶቻችን መስጠት ትችላላችሁ። ለሀሳብና ለአስተያየት ብቻ አይደለም፣ በዚህ ፕሮግራም ላይ ስፖንሰር ማድረግ የምትፈልጉ ሁሉ በዚህ ስልክ ቁጥር ተጠቅማችሁ በ0901 78 01 01 ላይ በመደወል ሀሳብ አስተያየቶቻችሁን ስፖንሰር መሆን ትችላላችሁ። ፕሮግራማችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልስ እንገናኛለን። አብራችሁን ቆዩ። ወደ መድህ ቅኝት ፕሮግራማችን ስናልፍ እንግዲህ እጅግ ደስ የሚሉ ሶስት መንዙማዎችን ጋብዘናል። በዚህ ጊዜ ይወጡ ያሉ መንዙማዎችን መዳሰስ ያው አንችልም። ለምን? ወረፋ ስለሆነ በርካታ መንዙማዎች አሉ፣ ያልተደመጡ መደመጥ ያለባቸው፣ እንዲሁም ተደምጠውም በጣም ጥሩ የምንላቸውን ነው እንግዲህ የምናቀርበው። ከነዛ መካከል አንደኛው አብዱልሐሚድ አክመል እና ዑመር ግላይ ሁለቱ መድሆች ብዙ ጊዜ አንድ ላይ በመሆን መንዙማ ሲያወጡ አስተውለናቸዋል። በየግላቸውም በጣም ጥሩ ጥሩ የሚባሉ መንዙማዎችን ለአበርክተውልናል። ነገር ግን በጋራ የሚሉት በደንብ የተደመጡ መንዙማዎች ናቸው። በጋራ ብዙ መንዙማዎችን ከማድረጋቸውም ጋር አሁን ደግሞ ሁለቱ ከዚህ በፊት ያሏቸውን ከበሮች ሰብሰብ አድርገው በአዲስ መልኩ ሰርተው ለመውሊድ እንካችሁ ብለውናል። መንዙማው ከአንድ ወር በፊት ነው የተለቀቀው። ለምሳሌ እዛ ውስጥ ካሉ ግጥሞች መካከል ነቢ የኔ ሀብቴ፣ ጌጤ ነው ንብረቴ፣ ዋናው የህይወቴ አላማዬ ግቤ ብሎ ነቢዩን አለይሂ ሰላቱ ወሰላም የሚያሞካሽበት ነው። ማሂዝኑቢ በሚለው ዜማ ስር ማለት ነው። ሌላ ደግሞ የልቤን ድህነት የሚያስወግድ ጽልመት ለዓለማት እዝነት አርጎታል
جليلو يميلو دغمو ليلا ينياو كوستو يالا دس يميل منزومانو انجدي با كفر منزومو لي بركاتا منزومو جالو يتلايو قيتم منا يتلايو زي ما دراسيوش ينورو تال انيا يهنن مرجا اسكات اناكرن باتكزي درس هاي عرات تشي سوس ما توسامعني عرات ايجيتا يوتيوب لهين برو بتام ترونو اسراولة دقيقة كسلاسة سوس سكند رزماني نبرو يهنن منزوما كنجب تكتار زين الاقل نورو عالمو نبرزو يطنا كلتو يتلاكنا ودنيا بسات مدرانيا عدر قول ليو فكرينيا ولكنني اقول لك ان ማዲ ሷሊ ሙሐመድ ነው ዘይኒ አሚና ቁጥር 2 ያው ይሄ ቁጥር 2 የተባለው እንግዲህ ዘይኒ አሚና ቁጥር 1 ነበረው ከዚህ በፊት የሰራው አሁን ደግሞ በቁጥር 2 ከበር አድርጎ ይሄንን ቁጥር 2 ዘይኒ አሚና ያለበት ምክንያት ከዚህ ቀደም ዘይኒ አሚና ቁጥር 2 1 ነበረው ለቋል ከዚህ በፊት ዘይኒ አሚና ቁጥር 1 እንደውም ከእንትን ጋር ያያሳል ከሁሩፎች ጋር صلى الله على محمد زين مننا لالا يمثل يمسلل نا بزو بزي يستهيت سيو لصالح تناغروت نبره قطر 2 لا يكن كزي بتشالنا بتككلنياو منغدي تبالبت زين امينا قطر 2 يتلققاو انغدي كاندور بفيت بغوغوت تطبقو نبره غطمون دمو يسرالن ياو ين بزو بزي بغطم سراوچن مناقاو عبد الملك ላሊ ቆራው ነው ዜማውንም የአብዱል ማሊክ ላሊ ቆራው ነው የተወሰኑ የዜማ ለውጦች አሉ። እንግዲህ እኛ ይሄንን ፕሮግራም እስካዘጋጀንበት ሰዓት ድረስ ከ81000 በላይ እይታ አግኝቷል ዩቲዩብ ላይ። መንዙማው የሚፈጀው ጊዜ 11 ደቂቃ ከ51 ርዝማን ያለው ሰከንዶች ከ51 11 ደቂቃ ከ54 ሰከንድ ርዝማን ያለው በጣም ተከክል ይሄን መንዙማ ቅንጭብ ተከታትለን መለሳለን። አሁን በድጋሚ አብራችሁን ቆዩ። ከርነው አንቀጼ ማህባ ነው አምዴ ዘይናሚና ጀመርኩኝ መክተብ በቀለም መዴ ሰላሙላላ ዘይናሚና ሰላሙ አለይኩም ሸምሰል መዲና በቃጥባሮሽ ነገም በቃጥባሮሽ ካና ዘይናሚና ማዘሚ ጃለው ነቢያንቱን ዝና ሰላሙላላ ሰላሙላላ ዘይናሚና ያኒ አቡል ጀበል የጀግኖቹ ጀግና ዘይኒ አሚና ስሙ ያሽራል አድርጎ ደህና ሰላሙላላ ዘይኒ አሚና ሰላሙ አለይኩም ሸምሰል መዲና ወትሮ ምንድ ሆነ ወጀግና ለጀግና ዘይኒ አሚና ልክ እንዳባቱ ስመ ገናና ሰላሙላላ ዘይኒ አሚና ሰላሙ አለይኩም ሸምሰል መዲና ፍቅርን ተሸክሞ ከመደር ተራራ ዘይኒ አሚና ልቤ እየተጣራ ሰላሙላላ ሰላሙላላ ዘይኒ አሚና ሰላሙ አለይኩም ሸምሰል መዲና። ሶስተኛ መንዙማ የሚሆነው ደግሞ በጣም በድምጹ የምወደው ማዲ ጅላሉ ነው። ማዲ ጅላሉ አብሽሮ ወይም አብዱ ደሰሚል መንዙማን አበርክቶልናል ካንዶ በፊድ ራሱም ደግሞ
سيد الأرسالي يتسنينه وكذب فيت بزو مدمن حوشن بايلكم بتلي بكر بكزي وديه بركت بلو عديس نشيد علي تسعت فو يالو دسيميل بكات يالو ماديح نو ماديح جلالو أبشرو ويم عبدو دسيميل نشيدانو زي ما بتعمل جوهلو أني زي ما رزم مسيل زي ما بيت تنشي رزم مسيل بتعمل استستينال السوم يهان تكتلو بتعمل دسيميل زي ما هيدتنا لو قط منا زي ما هون صالح أستاذكي أن راسو ماديه جلالو أبشرو دس بميل هوني تاسر توتال محتنو لهولت زي ما عندكم مشايخوش ماديه جلالو أبشرو انجري زي ما هولايم سو تساتفو أدرقو بتال يتا يو يتا بزات كأمستشي بلاي يتاو جالو يمنزمو رزماني أسران دكيكا كأربا أمستكند رزماني يالو دس بميل منزمانو ومالت نو بنا رأيك اللي بتعم دستيالي يو هدد كوت من زمانو كارهز عون بتعم دستيالي صدت على كارهز عاني هلو دمسون كل الجورون يسمو بتعم يو هدد كوت من زمانو مالت نو انجري سوستو من زمانوش النزيني مثلالو كزي قارتاهي زون كدي وده ما بكو تقاربنا المالت نو هدلا؟ ان شاء الله قطعي دكمو يتشار البروغراموشن أحسن عرتن كارهز ديس بروغراموشن كتلم دو بروغراموشن مقار ان شاء الله يمن الجنان يهون المالت نو يا ماديه جلالو أبشر ويم عبدو سيد الأرسالي من زوما يقتلال إن يا كودو تسنى بتنا تشوف والسلام عليكم ورحمة الله وبركاته. اللهم صل وسلم وبارك يا والي على محمد حبيبي سيد الأرسالي شفاعة الكبرى في ورا في يوم الأهوالي يا ملا شركا حبيبي مسلو فيتو حبيبي تازما يميا فلقو حبيبي كتب عندبتو حبيبي قولونا وعدلو حبيبي كسر مسرتو حبيبي ودو قبارقو عربونا جمونو باتو يبلاي لك عدبت قدمو تني زمنون تقارتو عيد المكفاتو ماتاتو في يومي لهوالي اللهم صل وسلم وبارك يا والي محمد حبيبي سيد الأرسالي شفاعة الكبرى في ورا في يوم الأهوالي أمثال والتسرم حبيبي كتنتس كزاري حبيبي أرقتنا وخبرو حبيبي عيدلن بوري حبيبي أني مقابل شالو حبيبي مرهون تسافري حبيبي ياسون مرحانا سانا يالي أكابير عيشي يغطى ما جاوهم بركة لمكارم شيشي متاو تنسيشي بيقرا ياهي رواه